الموسيقى عالم وين دمو موسيقى عالم مار في لغو ترجمة متاوت يا وستي سلنا برانا في لغو سلنا برينا كنا هتم موسيقى مالت يمس قانا مسوات يمن سوابت مسوات هتشنا ونا مالتنا ونا موسيقى وست تلك نجار عليه شيكات الفلجان النا على ما تشنا نوسن جوابت دمو موري بلت عم دسيل على مالتنا ونا ودزي سمرت بيت سك على كل بدستانا بر كيدوت بيانو نو زي تمرتبيت بيانو على جيتار بوكس جيتار ميبال على ليد جيتار ميبال على بيس جيتار ميبال على انا بهالاوي مساريوچ አሉ ስምንት ወር አካባቢ ሆነኛል እዚህ ትምህርት ቤት የገባሁበት ምክንያት ለፒያኖ ልዩ ፍቅር ስላለ ሁሉን ነገር እናውቃለን ግን እጃችን እንዲፈጥን ትሬኒንግስ እንድናገኝ አሁን ከስድስት ወር በላይ ሆነኛል እጃችንን ለማፍታታት ማምን በየጊዜው ትሬኒንግስ ለሚፈልግ እንዳንረሳው ከስድስት ወር በላይ ይፈጃል በመጀመሪያ ተማሪ ለመግባት ወደ ሆነ ነገር ፍላጎት ሊኖር ይገባል ተገፋፍቶ ምናምን ሳይሆን ፍላጎት ሲኖርሽ የፈለገሽ ነገር ለማድረግ ምንም የሚገድብሽ ነገር የለም ወይ ደግሞ አይቻልም የሚባል ነገር የለም ምክንያቱም ውስጥሽን ስላሳመንሽ ማለት ነው በፊት ፍላጎት ውስጥ ስለነበረ ለመቻልም አስተማሪንም አላስቸገርኩም እኔም ለመቻል ራሴንም አላስቸገርኩም ማለት ነው ፍላጎት ውስጥ ስለነበረ ማለት ነው እንደማንኛውም ሰው ቀዳለኝ ከነሱ መሃል በሙዚቃ በኩል ጥሩ ቦታ መድረስ ፈልጋለሁ ወደ ስቲሮም ወደ መግባት ወደዛ ደረጃ መድረስ ፈልጋለሁ موسيقى مسرية تمرتون بتأم ودوالهم كيبورد بتأم كلبي ودوالهم جوني كاتوليك درجتوست بنبر كسات يا كيبورد مسرية جابوت نبرة يا وكل سر بتي تفعل عند مويا مكفت على لبين بيه ماسب وصوص لنبرة دهلميم عند حسابيم دفن لغوتي كفتشي لبز وتعطج لبز تولد እየተጠቀሙበት ስለሆነ እጅግ ደስታ ይሰማኛል ሳሳኝ ጀመረው በመሰረቱ ከ1999 ዓ.ም ጀምሮ እስከ 2008 ሞዛርት የሚባል የሙዚቃ መሳሪያ ትምህርት ቤት ካጠገቤት ነበረ ለክሳቸው በህይወት እስካሉ ድረስ ያስተምሩ በነበሩ ጋሽቶሽ ነው ይባላሉ አሁን በህይወት ይሉ እሳቸው የሚያስተምሩ ሰዓት ጥሩ ቀጥን ይሰጡ ነበር ለወጣቶች ብዙ ያስተምሩ ነበርና ሁሌ ደስታታለው ከጎኔም ስለነበረ ከዛ ሳቸው ያው ሞቱና ከሞቱ በኋላ ያንን ህይወት የሚያስቀጥል ትውልድ አልነበረም ቤቱንም የሚያስቀጥል አልነበረምና
لمن أنا لاسكيدم في اللاقوتم سلنا بره هلميم سلنا بره لمن على سكت لهم بمي يومزيكا مساريت مرتون أنا يجي ماسكت الجمر في مالتنا. موسيقى مساريا بمسارتو كتمرت كاراي كاج ساعات كدبو كاستمارو اتشو لاند ساعات تكرساتو بيساتو اتشو بيستمارو اتشو يتشالو وطيتن يامطالو بلن انعملالن منم ماينت يتمرت سنتناچون ايلكابو اتشو ساعاتاچون ماينكام يهن قالو دمو كرامت راي له 3 يمنساتو كورس حل بزي مسارات مسلطنو تشلا. كان عند ساعة هنا عند سلطنو ما نتم هدوم قاعدتو عندي ما تو مكتب لو كلاس لاي لا ما مدد قاعدتو عندي ما تو عند ساعة هنا سلطنو على وياه دارلو عند زانو مجمرة فينغرينج عندي مسرات دارل بيدا تا كايدو تشونا سايالن من دونو موسيقى موسيقى باهية وتو تش من دونها تشوم عندي تنا موسيقى مساريا يمت موسيقى مساريا يكر موسيقى يتم فاش موسيقى مساريا شالو النسون عندي مسرات ندالين ما دمرة النجارة تقولين سلام موسيقى كذا ولا موسيقى وسط يالو يجراس أشوف بيا مرافع عند مرافع ولا تمنا ميالي يكترنا لي راسو عند نور مال تمرت ما لنا عند بيجان وتعطوش كالب بالي بوتاچ كاسوس بوتاچ راسا تشون دبكاو يالا تشون تنش جنزة ما لنا بتنش برنا زي سالة ما يرونا በትንሽ ብር ላይ ትልቁ ቀጥ የሚያገኙበት ቤት ነው። ወጣቶች ደግሞ ታለንታቸው ሆቢያቸው ፈልገው የሚያገኙበት አይነት ቤት ነው። ወጣቶቹ ሙዚቃ መሳሪያ ፈላጊዎች በጣም ካሰቡት በላይ ይመጣሉ። መሳሪያዎቹን ስገዛ አስቤበት ነው። በሰዓቱ ትንሽ ዋጋው ዝቅ ያለ ስለነበረ ሙዚቃ መሳሪያ አዲስ አበባ መርካቶ ሄጄ መግዛት አለብኝ ብዬ ገዝቼ ነው የመጣሁት። ባንድ ጊታር بارات كيبورد نيجامر كوت سنجامر زابير مسكن عون بتشالة كيبورد وتشمارلو قاوتش جيتار وتشمارلو كسب كسب يادة ربي زاري لي تشالة يلا تقوى منو بيجي عمنا له لو تقطع لو من نساشات بيبزا عندك تمارشن عندها جراتشن يلي موسيقى بزات بينور استمارش بيبزو የመማር እንትናችን ይዳብራል በጣም የውቀት እንትናችን ይሰፋል ማለት ነው። የኛ ማህበረሰብ ብዙ ጊዜ አንድ ልጅ ትምህርት ቤት ይሄዳል ይመለሳል ይማራል ከዛ በኋላ ዲግሪ ይዛል ማስተርስ ይያለ ይሄዳል ያው ያን ነገር እንደገፈው ግን ጎን ለጎን እንደዚህ አይነት ነገሮች ላይ መግባታቸው የራሳቸውን ታለንት አውጥተው በትልቅ ደረጃ ላይ ራሳቸውን እንዲያዩ ይረዳቸዋል ብዬ አስባለሁና ቤተሰብም ወደዚህ አይነት ዘርፎች ልጆቹን ቢልካቸው ሌላ ችሎታቸውን ሌላ የገንዘብ ምንጭ ያገኙበት ነገር ያገኛሉ ብዬ አስባለሁና ወጣቱ ጊዜውን አጣቦም ነው ከጠናት ላይም ቢሆን እንትን ብሎ ወደዚህ ዘርፍ ቢመጣና ቢማር የተሻለ ወቀት እንደሚያገኝ እርግጠኛ ነኝ። አንድ ስራ ለመስራት ሲነሳ ሰው ቻሌንጅ ይገጥመዋል። የተሟላ ቃል ላይ ኖር ይችላል መቹ ቤት ላይ ሆን ይችላል ክላሶች የተለያየ ችግሮች ይኖሩታል። ያንን ችግሮች ግን እወጣዋለሁ ብሎ ሰው ወደፊት ካራመደው ያሰበበት ራዕይ ላይ ይደርሳል ብዬ አስባለሁ። ብዙ ሰዎች ገንዘብ አላቸው ፍላጎት አላቸው ግን ለመግባት አንድ ቦታ ፍርሃቱ አላቸው። ካልደፈር ነው ካልገባንበት እሳት ውስጥም እኮ እንደሚያቃጥለን እናውቃለን። ካቃጠለን ምናቃ ያቃጥለን ብለን ካልገባንበት ዳር ላይ ሆነን ብቻ የገባውን ቃለ ማውጣት ነዶ እንደሚያልቀ ያመነን
ዝምታንም እንቆርጣለና ስልጠኛ ስከፍት ብዙ ተፈትኛለሁ ብዙ ቻሌንጆችንም ገጥመውኛል አንደኛ ምቹ ህንጻ አይደለም ሁለተኛ ከተማሪ ጋራ እንደ ልጅና እንደ እናት ሁሉም ባህሪ አስኪዶ መሄድ ቀላል አይደለምና እኔ ደስተኛ ነኝ በቃ ተወጥቻለሁ እንደ ሴትነቴ እንደ አካል ጉዳተኝነቴ የገደበኝም የያዘኝም ነገር የለምና ለኔ ተወጥቻለሁ ብዬ ነው ማምነው ከልብ ደስተኛ ነኝ የነን ሙዚቃ መጫወት ማለት ትልቅ ነገር ነው ጭንቅላት የሚጠይቅ ነገር ነው እዚህ ስላደረሰኝ አመሰግናለሁ በመቀጠል ቤተሰብና ታባቶቼ አክስቶቼን ሁሉ ላመሰግን ፈልጋለሁ ለምን ክፍያውንም በማገዝ እንደሆነ ፍቃደኛ ሆነው ለሴት ልጅ ኪቦርድ በጣም ከባድ ነው ቤተሰብ አይፈቅድም ግን ስለፈቀዱልኝ አመሰግናለሁ በመቀጠል ደግሞ አስተማሪና እዚህ ድርጅት ባለቤት የሆነችው አስተማሪ ተፈራንም ላመሰግን ወዳለሁ በትርፍ ጊዜ እየመጣው እንድጫወት ልዩ ገዛ ስለሚያረጋግልኝ አመስገን ፈልጋለሁ። ምስጋና በመጀመሪያ እናንተን ማመስገን ፈልጋለሁ። ሲቀጥል ደግሞ ማሚን በጣም ማመስገን ፈልጋለሁ ማለት እንደዚህ አይነት ሙዚቃ ወታ ቢበዛ ከሷ ጎን ብዙ ሰዎች ቢቆሙ በጣም ደስ ይላል። ሲቀጥል ደግሞ ይሄ የወጣት መሰባሰቢያ ሲሆን ራሱ ውስጥሽ ሐሴት ያደርጋል። ማለት ወጣት በብዙ መንገድ ተጠምዶ ስናይና ወጣት እዚህ ቤት ሲበዛ በጣም ልዩነት አለውና ወጣት ሙዚቃ ቢማር በጣም ደስ ይላል። በሙዚቃው ውስጥ ደስታ አለ፣ ሐሴት አለ። ነፍስሽ ሐሴት ታደርጋለች። እኔ አዝኜ ስመጣ ሳቀነቅን በጣም ደስ ይለኛል። ለሚቀጥለው ክረምት ላይ የተሻለን ውቀት የተሻለን መሳሪያዎች አዘጋጅተን እንሰራለን ብለን እናምናለን። ወላጆች፣ ልጆች፣ ሙዚቃ መሳሪያ አፍቃሪዎች መጥተው መሰልጠን እንዲችሉ መልእክቴን አስተላልፋለሁ።